ሰላም ደህና ስትልኝ እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜና፣ ሸዋሊድ በዓልን የፍቅርና የመቻቻል ተምሳሌት በሆነችው ታሪካዊቷ የሐረር ከተማ ኑ እናክብር ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ጥሪ ያቀረቡ። ሸዋሊድ የኢድ አልፈጥር በዓል በተከበረ በሳምንቱ በሐረሪ ብሔር ዘንድ የሚከበር ልዩ በዓል መሆኑ ይታወቃል። በዚህ መሰረትም የዘንድሮ የሸዋሊድ በዓል ከዲያስፖራ ማህበረሰብ፣ ከሀገር ውስጥ ጎብኚዎች ብሎም ከባህር ማዶ ከሚመጡ ጎብኚዎች ጋር በልዩ ልዩ ሁኔታ ለማክበር በክልል ደረጃ ዘርፈ ብዙ ዝግጅቶች የተደረጉ ይገኛሉ። በዓሉን በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኒስኮ ላይ በመዳሰስ ቅርስነት ለማስመዝገብ ትኩረት ተሰጥቶት እየተሰራም ይገኛል። ይህንን እያንዳንዱ ሐረሪዎችን መገለጫ የሆነውን እና በብዙ ሳቢና ማራኪ ክንውኖች የሚከበረው ሸዋሊድን የፍቅርና የሰላም የአብሮነት ተምሳሌት በሆነችው ታሪካዊቷ ሐረር አብረን እናክብር ሲሉ ነው አቶ ኦርዲን በድሪ በማህበራዊ ትስስር ገጻቸው መልእክት ያስተላለፉት። የሸዋሊድ ከሚያዝያ 30 ቀን ጀምሮ እስከ ግንቦት 2 ድረስ በተለያዩ ባህላዊ ክንውኖች የሚከበር ይሆናል። ከኢድ እስከ ኢድ መርሃ ግብር ውስጥ አንዱ የሆነውን ሸዋሊድን በተሳካ ሁኔታ ተከብሮ እንዲያልፍ የበኩሉን እንደሚወጣ የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ወጣቶች ሊግ አስታውቋል። የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ወጣቶች ሊግ አባላት በሐረር ከተማ የጽዳት ዘመቻም አካሂደዋል። የሐረሪ ክልልን ጽዱ አረንጓዴ ለማድረግ በክልሉ ባሉ ወረዳዎች የጽዳት ዘመቻ እየተካሄደ መሆኑን የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ወጣቶች ሊግ ኃላፊ ወጣት ሸሪፍ ሙሜ ተናግሯል። ክልሉን ከማጽዳትና አረንጓዴ ከማድረግ ውጪም ሐረር የምታወቅበት የፍቅር የሰላምና የመቻቻል እሴትን ጠብቆ ለማቆየት እንደሚሰሩ በጽዳት ዘመቻው ላይ የተሳተፉ ወጣቶች ተናግረዋል። በሐረሪ ክልል ለሚከበረው ሸዋሊድን ለመታደም ወደ ሐረር የሚመጡ እንግዶችን ለመቀበልም ዝግጅት እየተደረገ መሆኑን ወጣቶቹ ተናግረዋል። የጽዳት ዘመቻው በነገው ዕለትም ቀጥሎ እንደሚውል የሊጉ ኃላፊ ወጣት ሸሪፍ ሙሜ ተናግረዋል ሲል ባልደረባችን ጁንዲ ጀማል ዘግቧል። የሐረሪ ክልል ቴክኒክና ሙያ ስልጠና ኤጀንሲ የትምህርት ጥራትን ለማረጋገጥ በክልሉ የሚገኙ ከፍተኛ ትምህርት ተቋማት አሰራር ሂደትን ኦዲት እያደረገ መሆኑን አስታወቅም። የኦዲት ዓላማ በክልሉ የሚገኙ የግልና የመንግስት ከፍተኛ ትምህርት ተቋማት ያለባቸውን ክፍተቶች በመለየት በቀጣይ የተሻለ ትውልድ ለማፍራት ታሳቢ ያደረገ መሆኑን ተገልጿል። በዛሬው ዕለትም የሐረሪ ጤና ሳይንስ ኮሌጅ ከትምህርት አሰጣጥ ጋር ተያይዞ ያለበትን የትምህርት ጥራት ደረጃ በማየትና አፈጻጸማቸውን በመለካት ማሟላት ያለባቸውን ግብዓቶች እንዲያሟሉ ኤጀንሲው አስገንዝቧል። እስካሁን በሰባት ተቋማት ላይ የአሰራር ኦዲት ያደረገ ሲሆን በክልሉ የሚገኙ ሁሉም ተቋማት ላይ የኦዲት ስራውን ካጠናቀቀ በኋላ ውጤቱን ለህዝብ ይፋ እንደሚያደርግ ይጠበቃል ስትል ባልደረባችን ትህትና ተስፋዬ ሪፖርቱን አድርሳናለች። ከኢድ እስከ ኢድ ጉዞ ጋር በተያያዘ በተዘጋጁ መርሃ ግብሮች ላይ ለመሳተፍ የዲያስፖራ ቡድን ወደ ጅጅጋና ሐረር ተንቀሳቅሷል። በሌላ ዜና በጅቡቲ የቀድሞ ኢትዮጵያ ኤምባሲ ጽህፈት ቤት ህንፃ አዲስ ተጠናቆ ተመርቋል። ይህንንና ሌሎችንም አዳዲስ ዘገባዎችን ባልደረባችን ከኢድ እስከ ኢድ ጉዞ ጋር በተያያዘ በተዘጋጁ መርሃ ግብሮች ላይ ለመሳተፍ የዲያስፖራ ቡድን ወደ ጅጅጋና ሐረር ተንቀሳቅሷል። ቡድኑ በቅድሚያ በጅግጅጋ ከተማ ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በሚካሄደው ሀገር መንግስት ግንባታና የዲያስፖራ ሚና በሚል ርዕስ በተዘጋጀ ሲምፖዚየም ላይ የሚሳተፍ ሲሆን በክልሉ ጉብኝት እንደሚደረግም ታውቋል። ቡድኑ የሶማሌ ክልል ቆይታውን ሲያጠናቅቅ ወደ ሐረር በማቅናት በክልሉ ግንቦት 1 ቀን 2014 ዓ.ም በሚካሄደው ሸዋሊድን በሐረር መርሃ ግብር ላይ የሚታደም ይሆናል ተብሏል። ለመርሃ ግብሮቹ ስኬታማነት የሶማሌ ክልላዊ መንግስት የጅግጅጋ ዩኒቨርሲቲ እንዲሁም የሐረሪ ክልል መንግስት ድጋፍ ማድረጋቸውን ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ ያመላክታል። የዕለቱን ዜናዎች ወደ እናንተ በማድረስ ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁላችሁ።